ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት በሁለት ጉዳዮች ላይ እንነጋገራለን። የምንወያየው በአማራ ሕዝብ ላይ በተለያዩ አካባቢዎች እየተፈጸመ ስላለው የዘር ማጥፋት ወንጀልና በሁለተኛ ደረጃ ደግሞም ህወሓት ከሰሞኑም በሀገር መከላከያ ሰራዊት ላይ እንዲሁም በአማራ ላይ የፈጸመውን ነውረኛ ጥቃትን በተመለከተ አጀንዳ አድርገን የምንነጋገር ይሆናል። ይህንን አጀንዳ ይዘን የምንነጋገረው ደግሞ ከመላው ኢትዮጵያ አንድነት ድርጅት መኢአድ ፕሬዚዳንት ከሆኑት ከአቶ ማሙሸት አማረ ጋር ነው። ማሙሸት አማረም በቀጥታ በስልክ መስመራችን ተገኝተዋል። እንግዲህ ጊዜዎትን መስዋዕት አድርገው በቀጥታ በዚህ አጀንዳ ላይ ሀሳብ አስተያየት ለመስጠት ፈቃደኛ ስለሆኑ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። እንደምን አሉ አቶ ማሙሸት? ሰላም፣ እንዴት ዋላችሁ? ደህና ነን። እንግዲህ በድጋሜ እያመሰገንኩ በእነዚህ ሁለት አጀንዳዎች ጉዳይ ላይ ሀሳብ አስተያየት እንዲሰጡ ነው። እንዲያው በመጀመሪያም የመላው ኢትዮጵያ አንድነት ድርጅት መኢአድ በአማራ ሕዝብ ላይ በተለያዩ አካባቢዎች ላይ እየተፈጸመ ያለውን ተደጋጋሚ የሆነም የዘር ማጥፋት ወንጀል እንዴት ነው የሚመለከተው? ምንስ ይሰማዋል? የሆነ ያለውን ነገርስ እንዴት ነው የሚገልጸው? እንግዲህ አሁን ይሄ ጥያቄ እና ይሄ ሞት በተከታታይ እንግዲህ ኦልሞስት 30 ዓመት ሊሆነው ነው። ዛሬ 30 ዓመት የተጀመረ የዘር ማጥፋት ዘመቻ ከዛሬ ዋቀን አሁን እስከምንነጋገርባት ጊዜ ድረስ ደርሶ ብዙ ወገኖቻችንን፣ ወንድሞቻችንን፣ እናቶቻችንን፣ አባቶቻችንን፣ ህጻናትን ጭምር ዋጋ እያስከፈለ መሆኑን እያየን ነው፣ እየሰማን ነው። ይሄ እንግዲህ ታሪክ የሆነ አይደለም። አሁን እኛ በአይናችን ያየ ነው የደረስንበት ነገሮች በታሪክ ምስክርነት የምንቀርብበት የማጥፋት ዘመቻ ሆኖ አንድ ላይ ተከፍቷል። ይህ እንግዲህ ከማንፌስቶ ማጥበጥ ጀምሮ አማራ ጅብ ነው፣ አማራ ውሬ ነው፣ አማራ ይበልሃል፣ አማራን ካለ እኛ መኖር አንችልም የሚል ህወሓት በጫካ ኦነግ እንደዚህ በጫካ ያስተምርበት ሲሰብኩበት ውሸት የውሸት ታሪክ ሲነግሩበት እንደኖረ የምናውቀው ነው። በአካል ደግሞ ወደ ስልጣንነት ከመጡ በኋላም ከመናሱ ባህር ሲሰጡት ቆዳውን ሲገብል አይኖር ሲዘነብል የነሱ ጥር እናቶቻችን እናቶቻችንን ከወዱ ሲቀሱ ህፃናትን ከወዱ የወጣውን ማህፀን ደግሞ ምንድነው እንትን ደግሞ ለውሻና ለድምች ሲሰጡ እንደነበረ የምናስታውሰውን ያየ። ይሄ እንግዲህ የአማራ ህዝብ በራሱ ጊዜ ባለመደራጀቱ በቃይ ባለማለቱ ትክክል አይደለም ብሎ ከፊት ባለመቆሙ በትንንሽ ነገሮች ላይ ተጠምዶ ነዋይ ላይ ተፋቁት ላይ ተጠምዶ በመኖሩ የደረሰበት ጥቃት እንጂ የሌሎች ጉልበት፣ የሌሎች አቅም፣ የሌሎች እውቀት ብቻ አይደለም። ዝም ስላለ ሌሎች እንደ ትልቅ በጉልበተኛ ተቆጥረው የተፈጸመበት ግፍ ነው። እንግዲህ አለ ይሄ ስናይ እንግዲህ ቤንሻንጉል እንኳን እዚሁ አፍንጫው ስር የአማራ ዋና ከተማ ሆኖ ባህር ዳር አጠገብ በተደጋጋሚ ምክት ተደጋጋሚ ተቆቃና ምክራ ሲፈጸም ራሱ አማራውም እንደ አማራ ቆሞ ለመመከት ያልተዘጋጀበት፣ አማራን የወከሉት ደግሞ ለምን ብለው ያልቆሙበት፣ የሚደበደበው ምራት የሚገደለውን ግን ራስን ለመከላከል እንኳን እንዲህ ብሎ ዞር በል ብሎ የጎበዝ አለቃውን መርጦ ከገዳዎች ፊት ቆሞ ቢያንስ መሞቱ ካልቀረ እንኳን የሚገልትን ሙከራ አድርጎ እንኳ መሞት ሲገባው እነሱን እየለመነ እየተማጸነ የሞተበት፣ አገር ሰላም ብሎ ደግሞ እያወቀ አንድ ወረዳ ላይ ሲመጣ ሌላኛው ወረዳ ምንም ችግር እንዳልተፈጠረ በቤቱ በሰላም ሰላም አለ ብሎ እየተኛ ሌሎች ደግሞ እየመጡ ያጠፉበት፣ ያቃጠሉበት፣ የገደሉበት አለ። ጉራ ፈርዳ የሚሆነው የተፈጸመው አሁን ወለጋ የተፈጸመው ይሄ ነው። ያለፈው ሻሸመኔም አረሲም ባሌም የተፈጸመው ይሆ ነው። ይሄ እንግዲህ አጠቃላይ አንደኛ ህወሓትና ኦነግ በጋራ ሊቀበሩት
ፍንጭ ዛሬ ድረስ ፈንድቆ ያለ ማለቱ ኢንቨስትመንት በየቀኑ በየደቂቃው ዋጋ እያስከፈለ ነው። ይሄ አንድ ቦታ ይቆም ዘንድ ትክክል አለመሆኑ ተነግሮ ህዝቡ በየአካባቢው የራሱን ደህንነት፣ የራሱን ጤንነት፣ የራሱን ሰላም የሚያስከብርበትን መንገድ ካልፈጠረ ጊዜ ድረስ መደራጀት ካልፈጠረ ጊዜ ድረስ ይሄ ሁኔታ መቀጠል የሚቀር አይደለም። ምክንያቱም ጠላቶቹ የአማራ ጠላቶች በየበቱ አዳዲስ ነገር እየፈጠሩ ግን ከመበት ለማጥፋት የሚሄዱበት ሁኔታ ነው። የአማራን ህዝብ ደግሞ ከምድረበት እናጠፋለን ወይም ደግሞ ስነ ልቦና ቀውሱን ሰጥና ከሀድ እንዲዋጥ እናደርጋለን። ከዚህ ሰዓት ደግሞ የማይፈልጋት ኢትዮጵያ እንበታተናለን፣ እናፈርሳለን ብለው እዚህ ሁኔታ ላይ ሄዱ ነው። ይህንን እንግዲህ ሁሉም ኢትዮጵያዊ አማራ በመሆኑ ብቻ የሚሞቶ አማራ በመሆኑ ብቻ ዝምታን ከመምረጥ ይልቅ ሁሉም የሚኖርባትን ኢትዮጵያ አማራ ከሌሎች ጋር ሆኖ የሚሰራትን ኢትዮጵያ አማራ ብቻ ሲመታ ለማፍረስ ይመቸናል ብለው ጠላቶች ተነስተው ሲረባረቡና ሲያጠፋት ከአማራ በዘለለ ኢትዮጵያን ለማፍረስ ብዙ ሴራና ተንኮል ሲሰሩ ሌላው ዝም ማለቱ ነገ በነሱ ቦታ ላይ ደግሞ ያ ሁኔታ መፈጠሩ አይቀርም እና ይልቅስ በአማራ ህዝብ ላይ የሚደርሰውን ተቆቃና መከራ በጋራ በመመከት አንደኛ ወንድማቸው እህታቸው የሆነውን የአማራን ህዝብ አብረው ይቆሙ ባለ ታሪክ ነው እና እሱም በየዘመናቱ ችግር በደረሰባቸው ጊዜ ከፊታቸው ቆሞ ታድጓቸዋል እና ዛሬ ጊዜና ወቅት አዘንብሎበት መከራከያ ዝምታን መምረጥ አንደኛ አማራ ወንድማቸው እንዲጠፋ መፍቀድ ነው። ሁለተኛ እኛ ብቻ እንኖርባታለን ብለው ያሰቧት ሀገርም ራሱ እየፈረሰች ነው እና ከዚህ አስተሳሰብ ከዚህ የዝምታ የምንቸገረኝ አስተሳሰብ ወጥቶ ሀገርንም ህዝብንም ወንድምና እህትንም ማዳን ተገቢ ነው። የአማራው ህዝብ ደግሞ ሁሌ ተመታሁ፣ ሁሌ ተቃጠልኩ፣ ሁሌ ተፈናቀልኩ የሚለውን የለቅሶ ተለብሶ የለቅሶ እንቅስቃሴ ትቶ ለማንም ሰው ሊመቱት የመጡትን ሊገሉት የመጡትን እንዲህ ብሎ መመከት አፍን መከላከል እኛ በህግ ሁለተኛ ደግሞ ተፈጥሯዊ ሰው ራስን መከላከል ተፈጥሯዊ መብት ነው እና ራስን መከላከል አለበት እንጂ ሁሌ ይህን ያህል ሬሳ ሆነ እግዚአብሔር ሬሳ መቁጠር፣ አስክሬን መቁጠር፣ ጉድጓድ መቆፈር ማቆም መቻል አለበት። ይህንን የሚፈጽሙ አካላት ደግሞ በምንም አይነት መለኪያ ይሆን በምንም አይነት ሁኔታ ቢሆን የአማራን ህዝብ አንገቱን አስደፍተው ወይም ደግሞ በስነ ልቦና ቀውስ ተከተው አማራን አሸንፈው ኢትዮጵያን እናፈርሳለን ብለው የሚያደርጉት መጨርጨር ከቶ የማይሳካ ሊሆን የማይችል የአማራን ስነ ልቦና የኢትዮጵያን ህዝብ ስነ ልቦና ባለማወቅ የሚደረግ ነው እና ጊዜውን ወቅቱ ሲሆን ሲመጣ ግን ያኔ የሁሉ የተፈጸመ ግፍ የሁሉ የተሰራ ተንኮልና ሴራ የሁሉ የፈሰሰ ደምና የተከሰከሰ አጥንት አፍ አውጥቶ ይናገራልና ይዘላቸው ለመድረግ የሚል አንደኝ። መልካም አቶ ማሙሸት፣ ከዚህ ድርጊት በስተጀርባ ይጨምራሉ፣ ከዚህ ድርጊት በስተጀርባ ያሉ አካላት በትክክል እነማን ናቸው? እንደገና ደግሞ መንግስት የወሰደ እርምጃ በቂ አይደለም ወስዷል ለማለት የሚቸግረናል የሚሉ ወገኖች አሉና እዛም እዚህ የምንመለከታቸው ጥቃቶች ከእነሱ ጀርባ ማን አለ የሚለውን ነገር ብዙውን ጊዜ እየወጣም ስላለ በዚህ ላይ ሀሳብ ቢሰጡበት ጨምረው ለማለት ነው። መንግስትማ ኃላፊነቱን አስወጣ። ለዚህ ነው እኮ አሁን እየተናገርኩ ያለሁት ራሱን መጠበቅ አለበት፣ ራሱን መከላከል አለበት። የሚመጣበትን ነገር ሁሉ ለቅቶ ከውስጡ የጎበዝ አለቃ መርጦ አካባቢውን በረንድ መልክ የሚጠብቅ በቃፊር መልክ የሚጠብቅ ችግር ሲደርስበት ችግር ሲመጣ ደግሞ አንዳንዴ ለሚመለከተው አካል የሚያቀርብበት አሁን ሌላ ጊዜ ደግሞ ለራሱ ለህዝቡ ደግሞ ተነስ ህዝቡ መጣብህ ከመኝታ ተነስ ያቃጥሉ ነው ብሎ ያንቺ እንኳን ከቤት ሞቶ የሚድርበት ሁኔታ ለመፍጠር
ራስንም ለመመከት የሚያስችለውን ነገር ሁሉ ለመፍጠር የሚያስችል አደረጃጀት መፍጠር መቻል አለበት። መንግስትማ ቢጠብቀው ኖሮ መንግስትማ ሰላሙንና ደህንነቱን ቢያስጠብቅለት ኖሮ የበሬ ነው ያ ይጡ ህዝብ ነው። ምንም አይነት ሌላ ተልእኮ ያለው ህዝብ አይደለም። አርፌ የሚበላ ላቡን ወዱን አፍርቶ ጉልበቱን ጨርሶ የሚተዳደር ህዝብ ነው። ያንን ህዝብ ሲገብስ ከማለት ያድኑት ኖሮማ የሁሉ ጭፍጨፋ የሁሉ መከራ ለሚመጣለ ለዚህ እኮ ነው ስላላዳነው ስላልመከርሱለት ስላላስጠነቀቁት ችግር ይመጣልብሃል ብለው ከፊቱ ስላልቆሙለት ራሱ ህዝቡ ራሱን መጠበቅ መቻል አለበት። እኛ ደግሞ እንደ ፖለቲካ ድርጅት ተደራጅና ራስህን ነጻ አውጣ። የሚያሸንፉን ሁሉ ልታሸንፍ የምትችለው በተደራጀ መልኩ ነው። በተበታተነ መልኩ ልታሸንፍ አትችልም፣ ወይም ደግሞ ልትመክታቸው አትችልም። ስለዚህ ተደራጅ እያልን የምንጮህበት ዋናው ምክንያት ነው። የተደራጀ ራሱን ነጻ ያወጣል፣ የተበደለን ነጻ ያወጣል፣ ሀገርን ይከላከላል፣ ሀገርን ወደፊት እንድትራመድ ይሄዳል፣ የራሱን ህይወትና የራሱን መብት እንኳን ማስጠበቅ ይችላል። ያልተደራጀ ግን ሊያደርግ አይችልም። ለዚህ ነው ገዳዮቹ እነማን እንደሆኑ እንኳን ገና በግልጽ አልታወቅም። አሁን እንግዲህ አንዱ ትልቁ ክንፍ ህወሓት ነው፣ ሁለተኛው ደግሞ ኦነግ አለ፣ ሶስተኛው ራሱ ከብልጽግና ውስጥ በዚያ ውስጥ የሚሳተፍ ገና ውስጡ ያልጠራ ወደ ውስጥ መጥያት የሚገባና መጠየቅ የሚገባው ገና ብዙል። ስለዚህ ያ ሁሉ ውስጥ ሲፈጸም ያ ሁሉ ሰው ሲታረድና ሲገደል በቦምብና በመትረጌስ ምን ተሰብሰቡ ተብሎ ሄዶ ህይወታቸውን በአስቸቃቂ ሁኔታ ሲፈጸምባቸው ታዲያ የት ሄዷል? እዚህ ያለው ልዩ ኃይል፣ እዚህ ያለው ፖሊስ፣ እዚህ ያለው የቀበሌ አስተዳደር ምን ይሰራ ነበር? በዚህ ነው እንግዲህ ቅንጅቱ ከፍተኛ ነው። ገና መጣራት የሚገባው ገና መጠየቅ የሚገባው ብዙ አለ። ዛሬ ሁለት ላይ የሆነ ደግሞ ሌላ ላይ ሊሆን ይችላል። ይሄ እንግዲህ መዋቅራዊ ነው፣ ሁልጊዜ የምንናገረው መዋቅራዊ ነው። በስርዓት እየተሰራ ያለ እዚያኛው ቦታ ላይ ሲደረግ ደግሞ ሌላኛው ጊዜ ይሄ ሲደረግ ነው። አሁን ወለጋ ያ አስጠቃቂ ሁኔታ ተፈጠረ ዝም ይባላል። ባለፈው ጉራ ፈርዲያ ተፈጠረ ዝም ተባለ። ባለፈው ቤንሻንጉል ሁኔታ ተሆነ ዝም ተባለ። ሌላም ጋር ሲሆን ይሄ ነው። እና የአማራ ህዝብ ሞት እንደቀላል ከጦጣና ከዝንጀሮ እንኳን ያልተናነሰ ያነሰ አሟሟት እየሆነ ስለሆነ ይህንን ለመቀልበስ ሁሉናውን ለማረጋገጥ ህዝቡ በራሱ ጊዜ መደራጀት መንቃት መቻል አለበት። ምክንያቱም አሁን የሚባለው መከላከያ ወጥቶ በሩቶ ወጥቶ እንዲቆን መከላከያ በእያንዳንዱ በር ላይ ቆሞ ህዝብ ሊጠብቅ አይችልም። ይሄ በምንም አይነት መለኪያ ሊሆን አይችልም። መከላከያ የተቋቋመበት አላማ አለ። ፖሊስ እንዲሆን በእያንዳንዱ መንበር ሊሄድ አይችልም። ስለዚህ የአካባቢው አስተዳዳሪ ጸጥታ ማረጋገጥ፣ ሰላም ማስጠበቅ የአካባቢው አስተዳዳሪ ነው። የአካባቢዎቹ አስተዳዳሪዎች ደግሞ ጸረ አማራ ናቸው፣ ጸረ ኢትዮጵያ ናቸው። እነሱ ፍላጎታቸውና አላማቸው ሜና ነው። ስለዚህ መከላከያ ገና ይደርስልኛል ብሎ የማይሆን አሰራር ላርግ ቢል እንኳን የማይሆን ነገር ነው። መከላከያው አንድ ነገር ሲመጣ ምናልባት ሄዶ አንድ ቦታ ላይ እንዲደመስል ወይም ደግሞ አንድ ቦታ ላይ ተዋቅቶ ቀጥል ያደግ ይችል ይሆናል። ግን በየጊዜው የሚነሳን ነገር ሳት ያጠፋ የሚኖርበት ምክንያት ያለ አይመስለኝም። ይልቅ አደረጃጀቱ ነው መቀየር ያለበት። አደረጃጀቱ እዚያ ያለው ወረዳ አስተዳዳሪው፣ የቀበሌ አስተዳዳሪው፣ የዞን አስተዳዳሪው፣ የክልል አስተዳዳሪው አሰራሩን ቀይሮ ሰው ለሚባለው ነገር ካልቆመ ጊዜ ድረስ ምንም አይነት ይሄ ችግር ሊፈታ አይችልም። አቶ ማምሸት የዘር አደረጃጀት ስለሆነ የቋንቋ አደረጃጀት ስለሆነ የዳኝነት ወገን ስለሆነ አቃጣይና አራጅነት ወገን ስለሆነ የሚሞተው ደግሞ የሌላ ወገን ስለሆነ ለነሱ ይህ አይሰማቸው መግለጫ እየወጡ እናዝናለን፣ በመሞታቸው ተሰምተናል፣ ሀዘን ተሰምተናል እያሉ የወረቀት ጋጋታ የአንጋጉን ዙ አሰራሩ ከሁሉ ለሁሉም እጅ ያለበት ነው። እና ይሄ ተፈትሾ በግልጽ
እዚህ ግዳዮቹ እነማን እንደሆኑ ከየት ተልእኮ እዚያ እንደደረሰ እዚያ ላይ ሲደርስ ደግሞ እነማን እነማን እንደተሳተፉበት በወቅቱ ደግሞ መከላከያው እዚያ ሲጠብቅ ነበር ኮማንድ ፖስት ነበር መከላከያው እንዴት ተነሳ ከዚያ ማን ነው ያንን ያገዘው በዚያ ጥቅለት ውስጥ እንዴት እነዚያ በምን ያህል ርቀት ላይ ነበሩ ለምንስ መከላከያው ህብረት ከመጨረሻው አላጠፋቸውም ነበር በዚያ ቅርብ ርቀት ውስጥ መጥተው እንዴት ያንን ያህል ሊፈጽሙ ይቻሉ ከፈጸሙት በኋላ ደግሞ ወዴት ሄዱ ከዚያ በኋላ ክትትል ውስጥ ምን ላይ ነው ያለው የሚለው ብዙ ነገር ሊመስለኝ በጣም ብዙ ነገር ሊመስለኝ መልካም ያው ዋናው ነገር ምን የምላነሳ የነበርኩት እዚህ ላይ ነው አቶ ማሙሸት መከላከያ ሰራዊቱ በአብዛኛው እየደረሰ ያለው ያው ብዙ ሰባዊ ቀውስና ልቂት ከተፈጸመ በኋላ አስከሬንም እንዲነሳ ነው ከዛ በኋላ ነው እንግዲህ የሚመጡ ጥቃቶችን በመመከት የራሱ ሚና ወይም ድርሻ እንዳለው ይታወቃል ያካባቢው መስተዳድር አካላትም ያው የህዝቡን ደህንነት ያስከበሩና እየጠበቁት አይደለም ሸሽተው ነው የሚሄዱት ቀድመው በዛ ምክንያት ህዝቡ ካለቀ በኋላ ለሊት ነበር ምሽት ነበር አልደረስንም ሩቅ ነበርን እንዲሆነ የሚል ተገቢ ያልሆኑ ምክንያቶች ይመጣሉ ከዛ በኋላ ለመከላከያ ጥሪ ይደረጋል መከላከያ ይደርሳል ከዛ አስከሬን እንዲነሳ ያደርጋል እንደገና በዛው አካባቢ ላይ ትንሽ ጥበቃ ያደርጋል ከዛ በኋላ የሚመጡ ነገሮችን የሚመክትበት ሂደት እንዳለ ተመልክተናል እንዲያውም እርሶ እንዳነሱት በኋላነት ምራብ ወለጋ ጉሊሶ ወረዳ ላይ ዋጋ ቃንቃ ቀበሌ ላይ የሆነው ነገር ነው እሱም በጣም አሳዛኙ የዘር ማጥፋት ወንጀል የተፈጸመው በእንግዲህ አካባቢው ኗሪዎች አብዛኞቹ የአማራ ተወላጆች ናቸው ዛው ልጆቻችን እናስተምራለን በሚል ባሰሩት ትምህርት ቤት ላይ አስገድደው ወደ ስብሰባ ከጠሩ በኋላ መጨረሻ ላይ የሀገር ሽማግሌዎች ሴቶች ህፃናት ሁሉ የለመኗቸው በጅምላ የጨፈጨፉበት ከባድ መሳሪያና ቦምብ ሁሉ የጣሉበት ሂደት ነው ያለ እንግዲህ ይሄ ጭካኔ ጥጋቸው እስከየት እንደሆነም ያሳዩበት ነው ስለዚህ በአንድ ሰዓትና በሁለት ሰዓት ልዩነት ነው እስከ 6 ሰዓት ነው ሁለታ እስከ 6 ሰዓት ነበር መከላከያው ሙሉ በሙሉ 6 ሰዓት ላይ ተጠቃሎ ሲወጣ 7 ሰዓት አካባቢ ገባ ነው የሚሉት የተኮሰ ያህል ገባ ካምቡን ተቆጣጠረ ከዛ በኋላ ውሎ ሆኖ እንግዲህ ወደ 11 ሰዓት አካባቢ ህዝቡን ሰብስቦ እንደዚህ አይነት የጭካኔ ጥቃት የፈጸመው አቃጥሯል ሀብት ንብረት አውድሟል ሰዎችን በነቂስ ገሏል ብዙ አካላቸው የጎደለና የተቆራረጡ አሉ እና ይሄን በተመለከተ የተወሰነ ሐሳብ እንዲሰጡበት ነው አዎ ለዚህ ነው እንግዲህ አሁን አካባቢው ችግር ላይ ነው ተባባለ መከላከያ ስለሚመደብበት የሚመደብበት የሚያደርስ የጸጥታ ችግር ካለ አንደኛ ያኛው መከላከያ ሲነሳ ሌላ የጸጥታ ኃይል በዘጠው መሰጣት ነበር ያ ባይሆን እንኳን ከዚያ ማህበረሰብ ከዚያ ከህዝቡ የጎበዝ አለቆች መርጦ ችግር ቢመጣ የምታስሙበት ወይም ራሳችን የምትከላከሉበት ይሄ ይሆናል ብሎ ቦቱን ማስታጠር ነበር ክሬቶና የህዝብ ተቆርቋሪ ቢኖር ኖሮ ችግር አለ። እነዚህ ችግር ፈጣሪዎች በመንግስትም የታወቁ ከሆነ ችግር አድራሽነታቸው የተረጋገጠ ከሆነ እና የመንግስትም አስቸጋሪ አካባቢ ጸጥታ ችግር አስቸጋሪ ናቸው ካለ ካሉ እኮ ህዝቡ ራሱ እንዲከላከል ቢያንስ ጥብቅ እንዲሰጥ እና አካባቢውን ሊጠብቅ ራሱ እንዲጠብቅ በተኩስ እንኳን ለአካባቢው አስተዳደር ለነዚያ ለኮሚቴ የሚያስተማበት ነገር ቀርመች አልነበረበት። ይህ አልተፈጠረም። ይህ ንጹሐኖች ሀገር አማን ብለው መንግስት አለን ብለው ምንም ደግሞ ወንጀለኛ ስላልሆኑ በሰላም እዚህ አካባቢ ከሚኖረው ህዝብ ጋራ የዘመናት የሚኖር በመሆናቸው አለም ሰላም ነው ብለው ኑ ተሰብሰቡ፣ ኑ እንወያይ፣ ኑ እንነጋገር ችሏቸው ህጻናቶቻቸውን እየታቀፉ ልጆቹ ሳይቀር ተባለ ሄደው ሰሪ ብትራቸው አየህ የማያውቁትን ጠመንጃ የማያውቁትን መሳሪያ የተሸከሙ ሰዎች የጠመንጃ ላንቃ የጠመንጃ ፍምት ተሰብሰው አዝረው ያንን ሁሉ ሲጨርሱ ምን አይነት አይምሮ ምን አይነት መንፈሳዊ ባህል እንዳላቸው በጣም የሚያሳስብ እንዲህ አይነት ኢትዮጵያዊ የሆነ ኢትዮጵያዊ ባይ እንደዚህ አይነት ወግናይ ሲያደርግ እነዚህ ሰዎች ከየት እንደመጡ ማንነታቸው በደንብ ተረጋግጦ ለወደፊቱ አይቀበጣል በታሪክ እንዳይደብ ይህ ደግሞ በታሪክ ፊት በታሪክ ጠባሳነት ተመዝግቦ የሚቀመጥ አሳፋሪ መሆኑ ተረጋግጦ መቀመጥ ይቻላለን። ይሄ ካልሆነ መከላከልም ካልተቻለ ራሱንም ህዝቡ መጠበቅ ካልተቻለ
የሚጠብቀው አሁን የለም የለም። አሁን እንግዲህ ይሄ በተደጋጋሚ ለህዝቡም ሰልችቷል፣ መጥለምና የሚሰማው ሰልችቷል፣ የዓለም አቀፉን ማህበረሰብ ሰልችቷል፣ ለራሱ ላልቃስ በራሱ ለምን መሰሉ ሰልችቷል ሰልችቷልና ከዚህ የወጣ ከዚህ የወጣ ራስን ማዳ ራስን መከላከል የሚቻልበትን አደረጃጀት ይባል ከየወረ ወረዳ ለወረዳ ቀበሌ ለቀበሌ ይነጋገር መሰላለ አንድ ወረዳ ላይ ጥቃት ከመድረሱ በፊት ሌላኛው ወረዳ በመረጃ እንትን እያለ ከአካባቢው ማህበረሰብ ጋር ንጹሁ እዚህ ያለው አብረውት የሚኖሩት ሌላ ቋንቋ ተናጋሪ ህዝብ ጋራ ሰው ጋራ እየተነጋገሩ መረጃ እየተለዋወጡ ይህንን ሁኔታ ማስቆም መሰላለበት ማስቆም አለበት። መንግስት ተብዬው እንግዲህ የወጡ ጉዳይ ገና ብዙ የምንነጋገርበት ስለሆነ የህዝብን ደህንነት የህዝብን ሰላም ያላስጠበቀ መንግስት እንግዲህ እንዴት ሊዘን እንደሚችል ገና በፖለቲካዊ ውይይቶቻችን ምስሎቻችን ወደፊት ደግሞ በፕሮግራሞቻችን እና በፖለቲካችን ላይ ከህዝቡ አሁን የምንነጋገርበት የምንወያይበት ሆነ። ምክንያቱም ስለ ሰለሰል ሰላም ማስከበር አለበት፣ ህዝብን ማስከበር አለበት፣ ህዝብን መጠበቅ አለበት የሚለው ነገር ተደጋጋሚ ስላልነው ከምን ስላላገኘ ስለዚህ አሁን ወደ ህዝብ ጥሪ ማድረግ ነው። ራሱን ይጠብቅ፣ አካባቢውን ይጠብቅ። በተለይ ደግሞ እንግዲህ ይህ ሰሞን አሁን ወደዚህ ከዚህ ነው እንግዲህ ከዋናው ከዘንዶ ጋራ ጦርነት ተገጥሟል። ዋናው ይህንን ነገር እየፈጠረ ሲያሰራጭ የነበረው ተቀባው ሌላ ነው፣ አሰራጭ በሚገኘው ስለሆነ ይህኛው ጋር ጦርነት ስለተጀመረ በዚህ አካባቢ ደግሞ የበለጠ እንደገና ደግሞ አቅም ለመፈታተንም ለመበታተንም እንዲህ ነገር ሊጨመር ስለሚችል በየአካባቢው ህዝቡ ራሱን መጥቶ መጠበቅ መቻል አለበት። ከነሱ የማያንስ ጉልበት አለ፣ አቅም አለ፣ ጀግንነቱ አለ። ምንም የሚገለው ነገር ችግሩ ተደራጅቶ እንትን ለማለት ይህ እስካልነካኝ የሚል የሰሪ አስተሳሰብ አለ እና ይሄ በምንም አይነት መልኩ ተጠቃሚ ሄደ አሁን ልቅብ ከብን የበለጠ ጥቃት እንዳይመጣ የበለጠ ችግር እንዳይመጣ አካባቢው የሚሄዱ ጸጉረ ልውጦች ካሉ አካባቢውን የሚያያጠ ሰዎች ገንዘብ ታጥቀው ከወዲያ ወዲህ የሚሉ ሰዎችን ባየ ጊዜ አንደኛ ካለ እዚህ አካባቢ አሁን ካለ መከላከያው ለመከላከያው መጠቆም ከመከላከያው ጋር መቆም ከሌለም ደግሞ ራሱ ተደራጅቶ ለነሱ የሚሆን አቅም ስለማያጣ መመከት ይችላል። የበለጠ ልብት እንዳይመጣ የበለጠ ችግር እንዳይመጣ እና ፊቱን ወደዚያ ወደ ሰሜን ሲዞር በዚህ በምዕራቡና በደቡቡ ደግሞ ሌላ ችግር እንዳይከሰት አሁንም እነዚህ ከነፍሰ ገዳይ ጋራ የሚሞዳሞዱት ባለስልጣናት ምንም ይሁን ለነሱም ጭምር የማይበጅ ሀገር ሊሰር አፍራሽ ኃይል ነው እና ይህንን ኃይል ኃይለ ማለት የህዝቡን ደህንነት በመጠበቅ ከህዝቡ ጋራ አብሮ ቢሰሩ የተሻለ ነው የሚሆነው። በምንም አይነት መለኪያ እንደዚህ ሆኖ አይቀጥልም። ሀገር እንዲህ የሚያክል ህዝብ እያለቀ እየታረዘ መቀጠል ስለሌለበት በኋላ እነሱም ወደ ተጠያቂነት መምጣታቸው ስለማይቀር በጊዜው አሁኑኑ ህዝብ ጋር ቆመው ሌላ ችግር ሌላ ጥቃት እንዳይመጣና አጠቃላይ የሀገር ችግር ውስጥ እንዳይገባ አብሮ ቢሰሩ የተሻለ ይሆናል የሚል መልካም። አቶ ማሙሸት እንግዲህ ያው ይህን የአማራን ህዝብ እጣ ፈንታን በተመለከተ በተደጋጋሚ የሚፈጸምበትን የዘር ማጥፋት ወንጀል በተመለከተ መኢአድ እንደ መኢአድ እንዴት ነው የሚመለከተው በሚል ላነሳንለት ጥያቄ ሰፋ ያለ ማብራሪያ ሰጠውናል። ያው በመንግስት ላይ አመኔታ አለመኖሩን የሚያሳይ ነገር ነው እንግዲህ ከእርስዎም ያነበብኩት፣ ምክንያቱም በተደጋጋሚ ነግረን ሰልችቶናል የሚል አይነት ነገር ነው። እንዲያውም በተደጋጋሚ ከምትናገሩት መካከል አንዱ በገለልተኛ አካል ይጣራ የሚል ነገር ነው። የሰኔ 15ን ጉዳይ፣ የጥቅምቱን የጃዋር ተከብ ያለው በሚል ያስጨፈጨፈውን ያሁን ከዚህ በኋላ እንዲያውም ከሰኔ 22 ቀን እስከ ጥቅምት 22 2013 ዓ.ም በአራት ወራት ውስጥ ብቻ በአማራ ህዝብ ላይ 6 ጊዜን ከዛም በላይ የዘር ማጥፋት ወንጀል ተፈጽሟል። በሚገርምና በሚያሳዝን ሁኔታ ሰኔ 22 ቀን ምሽት የአርቲስት አጫሉ ሁንዴሳ እንግድያ ተከትሎም ከዛም ለቀናት የተፈጸመው የጅምላ ጭፍጨፋ በአማራና በኦርቶዶክስ ተዋህዶ እምነት ተከታዮች ላይ በጣም ያነጣጠረ እንደነበር ይታወቃል። በጳጉሜ 1 ቀን 2012 ዓ.ም ከምሽት ጀምሮ በመተከል ዞን በቡለንና ወንበራ ወረዳዎች ላይ በተለይም ደግሞ ኤጳርና መልካ ቀበሌዎች ላይ
በታጣቂዎች የሆነው ነገር ይታወቃል። ያ ሁሉ እልቂት ከ160 በላይ የሚሆኑ ዜጎች ወይም የአማራ ተወላጆች የተጨፈጨፉበት ሁኔታ የአገው አማራዎች ማለት ነው። ሌላው በሶስት ሳምንታት ውስጥም እንግዲህ መስከረም 14 ለ15 ማለት ነው 2013 ዓ ም ሌሊት ላይ በተመሳሳይ የዘር ማጥፋት ወንጀል ተፈጽሟል። በዛው በመተከል ዞን ዳንጉር ወረዳ ጥቅምት 8 ለ9 በቤንች ሸኮ ዞን ጉራ ፈርዳ በአማራ ላይ ያነጣጠረ ጥቃት ተፈጽሟል። ይህም የዘር ማጥፋት ወንጀል ነው። ሌላው በተመሳሳይ በጉራ ፈርዳ አሮጌ ብርሃን በተባለ ቀበሌ ላይ ጥቅምት 11 ቀን 2013 ዓ ም ምሽት ላይ ከአምስት ሰዓት ጀምሮም ያው ከ21 እና ከዛም በላይ ሰዎች የተጨፈጨፉበት ግድያ ተፈጽሟል። በኦሮሚያ ክልል ምዕራብ ወለጋ ግንቢ ዞን ጉሊሶ ወረዳ ጋዋ ቃንቃ ቀበሌ ላይ መትረጌስና ሌሎች የቡድን መሳሪያዎችን በታጠቁ ቁጥራቸው 60 እና ከዛ በላይ በሚሆኑ የኦነግ ሸኔ ታጣቂዎች ነው የተባሉት ጥቅምት 22 ቀን 2013 ዓ ም ከቀኑ 11 ሰዓት እጅግ ዘግናኝ የሆነ ጥቃት ፈጽመዋል። ይሄ ሁሉ በአማራ ህዝብ ላይ ተነጣጥሮ የተፈጸመ ጥቃት ነውና ይሄ በገለልተኛ አካል በገለልተኛ ወገን ይጣራ የሚሉ ሀሳብ አስተያየቶችን በተደጋጋሚ ይሰጣሉ። ግን ይሄንንም በትክክል የሚያጣራበት ቁመና ላይ አለመሆኑን ብዙ ማሳያዎች ነገር እንዳሉ ያነሳሉ። እናንተም በዚህ ላይ ሀሳብ የምትጨምሩት ነገር ካለ? እንግዲህ ይሄ አሁን እኮ በገለልተኛ አካል ይጣራና ወንጀለኛው ይታወቅ ወይም ደግሞ የሞተው ኃይል ይታወቅ፣ ለምንድን የሞቱ ለምንድን የተገደሉ ገዳይ ለምንድን የገደላቸው የሚለውን ነገር አጣርተህ እኮ ሰዓትና ህግ ወዳለበት ቦታ ነው የምታመጣው። አሁን ያንን የሚያጣራ ስርዓት ያንን የሚያጣራ ህግ የለም። አጣሪ እዚያ ቢሄድም ገለልተኛ የሆነ ሄዶ ያንን አጣርቶ በትክክል አምጥቶ ወንጀለኛም በወንጀለኝነቱ ሊያስጠይቅ የሚችል ሊያመጣ የሚችል አካል የለም። አሁን ማን ነው ገለልተኛ የሚባለው? ስነት ውስጥ ያለን ነገር እሱ ነው። በገለልተኛ ይጣራ በገለልተኛ ይጣራ ይጣራ ላይ እዚያም ብትሄድ ደግሞ አጣሪ ሆኖ የሚሄደውም አጣርተው መጣም ያጣራ መንገድ የለም። እዚያ የምጣራበት አካባቢ ሄደ ደግሞ በትክክል ይሄ ነው የሚለውን ነገር ልታገኝ የምትችለው ያ አንደኛ የአካባቢ ማህበረሰብ እዚህ ያለው ማህበረሰብ ነጻ ሲሆን ዳግም ጥቃት ዳግም ችግር አይከሰትም ብሎ ሲያስብ መከሜ ተዝበታ መከሜ ተዝበታ እድሜያቸው ይበታቸው የተገደሉበት ምክንያት ይሄ ብሎ ለመስጠት ይችል። አሁን እኮ እያንዳንዷ ደቂቃ እያንዳንዷ ሰከንድ እያንዳንዷ ደቂቃ እያንዳንዷ ሰዓት እኮ በስጋት ህዝቡ የሚኖርበት አማራ ህዝብ በዚህ አካባቢ እና ሌላው ደግሞ ሌላ ወገን ደግሞ ያንን ለመናገር ደግሞ የዘረኝነት ጉዳይ ያ ከባለስልጣናቱ ምን ያህል መቷል ምን ያህል ተገሏል ብለህን ለመጠየቅ ባለስልጣኖች ጠይቅሮ ባለስልጣን አይሰጠኝ። እንዲያውም እዚያ ሊመሰበሰ የሞተውን ለመናገር እንኳ እንደምታየው አንዱ 32 ነው ያህል ሌላኛው እውነተኞቹ ደግሞ የመሰርታቸው 64 ተደርሰናል ይላሉ። የሞተውን ሰው እንኳን ለመናገር እንኳን እውነት እንኳን ምርምር ያልፈለጉ ሰዎች ናቸው። እና ይሄ አሁን በዚህ ዘመን አይደለም የሚጠራው፣ በዚህ መንግስት አይደለም የሚጠራው። የሚጠራው ገና ይሄ ስር ነቀል ለውጥ ሆኖ ትክክለኛ ህግና ስርዓት በኢትዮጵያ ምድር ላይ የሚመረት አጥቂና ወንጀለኛ ተጠያቂ የሚሆንበት የፍትህ ስርዓት ሊዘረጋ አየነ ብርሃኖች የተፈጸሙባቸው የተገደሉባቸው ወገኖች መጥተው የተገደሉባቸውን ወንድሞቻቸው ልጆቻቸው ሚስቶቻቸውን ህጻናቶች እነክል ናቸው ብለው ማስረጃ ሲቀርብ እነዚያ ገዳዎች ደግሞ በትክክል መግደላቸው ተረጋግጦ በፍትህ አደባባይ ተጠያቂ ሲሆኑ ይሄ በሌለበት ሀገር አሁን ገለልተኛ ያጠራው ገለልተኛ ያጠራው አያስብም። 30 ዓመት ሞላቸው ገለልተኛ ያጠራ አንድም ቀን ተጣርቶ መቀሌ ያለ አግባብ ተገለዋል የተገደሉበት ምክንያት ትክክል አይደለም ገዳዎችን መቀሌ ናቸው ተብሎ የተጠየቀ የለም። ለዚህ ነው እኮ ወንጀል እየበዛ በገዳዎች እየጨመሩ ስርዓት አልበኝነት እየጨመረ የመጣው የተጠየቀ አካል ባለመኖሩ የተጠየቀ የለም። ከትልቆቹ ባለስልጣን ጀምሮ ከታችኛው የቀበሌ አስተዳደር ከታችኛው ሚኒሻ ድረስ በወንጀል ሲሳተፉ በወንጀል እጃቸው ሲጨማለቅ በፍትህ አደባባይ ያልተፈገዱ ይሄ በሌለበት ሀገር ላይ አሁን ዝም ብለን ይህን በተደጋጋሚ ያልነው እኛም ለሰዙ እስከሚስልክ ብርታል ህዝም እስከለብን እኛም ለማለት ራሱ እያሳፈረን እየሰለብን የመጣበት
ደህና ደህና። እንግዲህ አቶ ማሙሸት፣ ይሄ ጉዳይ ሰፋ ያለ ርዕሰ ጉዳይ ነው፣ ብዙ ሊያነጋግረን ይችላል። እንግዲህ እርስዎ የሰጡት ሀሳብም ሰፋ ያለና የተተነተነ ነው። በአጠቃላይ በአማራ ሕዝብ ላይ እየተፈጸመ ያለውን ዘርፈ ብዙ ጥቃትን በተመለከተ ያው የቁጥር ማሳነሱ እንዳለ ሆኖ የተፈጸመውን ወንጀልም ቢሆን ያው ወደ ግጭት የማውረድ እና የዘር ማጥፋት ብሎ ለመጥራትም አለመቻል፣ በትክክለኛ ስሙ ያለመጥራት ሁኔታዎችም ይስተዋላሉ። ከነከሌ ወገንም እኮ ይሄን ያህል ሰው ሙቷል የሚሉ ነገሮችን በማንሳት ብዙ ነገር ይባላል። እንግዲህ የጸጥታ አካላት በዚህ ላይ ድርጊቱ የተሳተፉ አካላትንም ለይቶ በማቅረብና በህግ ተጠያቂ እንዲሆኑ በማድረግ በኩልም ከፍተኛ የሆነ ክፍተት ወይም ችግሮች እንዳሉ የሚታወቅ ነው። እንግዲህ እርስዎ እንዳሉት በሂደት የስርዓት ለውጥ ሲመጣ በዚህ በሀሳብና በአስተያየት ወይም ደግሞ በአመለካከት ሰዎች እየተስተካከሉ ሲመጡ ከዚህ የጎጠኝነት ወይም መንደርተኝነት አስተሳሰብ የኔ ብለው ለሚያስቡለት ወገን ወግ ነው፣ ሌላውን ደግሞ የኔ አይደለም በሚል ራሳቸውም እየተሳተፉበት የሚያስጨፈጭፉበትን አካሄድ ቀጣይ ሊያስተካክሉ ይችላሉ። በዚህ በኩልም የሚሰራ አካልም በደንብ ሲሰራ ማለት ነው። እንግዲህ ወደ ሁለተኛው ርዕሰ ጉዳይ እንሂድ። እስኪ ሁለተኛው ርዕሰ ጉዳይ እንግዲህ ይታወቃል፣ ሰሞኑን ህወሓት ወይም ትህነግ በካምፕ ውስጥ በተጠለሉ የመከላከያ ሰራዊት አባላት ላይ ተኩስ በመክፈት በተለያዩ አካባቢዎች ከፍተኛ ጉዳት ማድረሱን የሚያሳዩ መረጃዎች ወጥተዋል። መንግስትም ይህንን የገለጸበት ሂደት ያለ በመቀሌ አካባቢ በሚገኘው የሰሜን እዝ ላይ እንግዲህ በአማራ ክልል አዋሳኝ በሆኑ አካባቢዎችም እንደዚሁ ምሽግ ሲቆፍርና ከመሀል ትግራይ ያደራጃቸውን ጦሮች ሲያቀርብ እንደነበረም የሚታወቅ ነው፣ ሲያስጠጋ እንደነበረም ግልጽ ነው። እንግዲህ ጥቅምት 24 ቀን 2013 ዓ.ም ምሽት ላይ ነው በቃፍታ ሁመራ፣ በባአከር፣ በዳንሻ፣ በብርብዴ፣ አዲህርዲ እና በሌሎችም ሶረቃ መስመርን ጨምሮ በጣም አሳዛኝ የሆነ ጥቃት መፈጸሙን የሚያሳዩ መረጃዎች ወጥተዋል። በማህበራዊ ሚዲያም በተለያዩ ሚዲያ ተቋማትም እየተገለጸ ነው ያለው። ይህንን ጥቃት እናንተ እንዴት ነው የተመለከታችሁት? ምንስ ተሰማችሁ? እንግዲህ አሁን ሰሞኑን እየተፈጸመ ደግሞ ያው ሀያ ሰባት ዓመቱ የሚገል የግፍ ታሪክ እንዳያበቃ እስከ መቃብር ድረስ ኢትዮጵያን አፍርሰናል። እኛ መፍረሳችን ካልቀረ መጥፋታችን ካልቀረ ኢትዮጵያን አፍርሰን ኢትዮጵያን ለማፍረስ ደግሞ ጥላታችን የሆነው አማራ ተጠቅሶ መጥፋት አለብን ብለው እኛም ማንኖርበት ስልጣን ሊቀጥ ላይ ይገባል በሚል የሚከተዋ ብቤ የተሞት ማለት ይሰጣ ህወሓት እንግዲህ የሰራው ወንጀልና የሰራችሁና ያደረጋችሁ ድርጊቶች በህዝብ ፊት ስላልቀረቡ ተቆጥረው ከመጥፎ የምናት ካልተ ብሎ ስላልተጠየቀ ይባስ ብሎ የዘረፈውንና ያከማቸውን ሀብትና ሌላ ሌላ ቁሳቁስ ይዞ እዚያ ድንጋይ ውስጥ መወሸቁ የጉልበተኝነት የአሸናፊነት ይመበሰንበት ዛሬም ደግሞ እጁን ከወለዳም ድረስ ጉልበት የሚቀበለው ሌላ አብቺ ቡድን ቢኖርም እስከ ቤንሻንጉ ድረስ ከጉራ ፈርዳ ድረስ ከሶማሌ ክልል ድረስ እየዘመተ እያዘመተ ተሰበሰበው ገንዘብና ቁሳቁስ እየገለለ ቅጥረኞችንና ባንዳዎችን ሸሪዎችን እየቀጠረ
ልብስ ይከተላል። አሁን ደግሞ ለረጅም ዓመታት እንግዲህ መከላከያ ሰራዊት የሚቋቋምበት ዓላማ አለ። አንድ አካባቢ ሲሰፍር የሚሰፍርበት ዓላማ አለ፣ ምክንያት አለ። ይህ ሰሜን መከላከያ ኃይል ለረጅም ዓመታት የአካባቢ የሰፈረበት ካምፕ ሰርቶ የኖረበት ዋናው ምክንያት እንደኛ ዳር ድንበር መጠበቅ ስላለበት የተቋቋሙበት ዓላማ ያስበረመ በዚህ አካባቢ ስጋት አለቃለ ድንበር እንዳይጣስ አካባቢውን ማስከበር፣ ሰላም ማስከበር ተልእኮ ስለሆነ ያን እንዲጠብቅ በበረሃ ላይ በፀሐይ በብርድ እዚያ ችግር ያለ እንደሆነ ይታወቃል። ሁለተኛው የዚያን አካባቢ ህዝብ ሰላም ደህንነት መጠበቅ ኃላፊነት ስለሆነ በዚያም ደግሞ እየጠበቀ ህዝብም እያወቀው እየተቀመጠበት ምክንያት ደግሞ ከኛ በላይ እዚህ አካባቢ ያለ ህዝብ ስለሚያውቀውና ጥቅምና ጉዳትንም ደንብ ለጅ ለሆነ ይሄ ጥቅምና ቡድን እንደለመደው እንግዲህ ሁልጊዜ ምክንያት ሚጠር የመስ ስራ ነው መዝረፍ የመስ ስራ ነው። የደርግም ጊዜ ቢሆንም ጊዜ እየገቡ ህዝብ ተቋማትን የህዝብ ሀብትና ንብረትን እየዘረፉ ሰው ሳይቀር እየዘረፉ እየወሰዱ ነበርና ለሎች ያሉት ነበረው ያን ሙሉ ማዳቸው 17 ዓመት በጫካ ውስጥ በተዋጋን አብረ 27 ዓመት ደግሞ ሶቪየት መንግስት ተቆጥብለው የሀገርን ሀብትና ንብረት ሲዘርፉ ሲያዘርፉ ቆይቶ ብቻ አይደለም የአማራን ህዝብ በተለይ ሌላውን ህዝብ ደግሞ ኢትዮጵያንም እንደዚሁ ሲገሉ ሲያስገድሉ አካል ሲያገሉ ቆዩ። አሁን እንግዲህ የኢትዮጵያ ህዝብ አምቆ እንጂ ብሎ ሲገፈጥራቸው ሙለቂ መቀሌ ተሸሽግሯል። በወቅቱና በጊዜው እነዚህ ሰዎች መጠየቅ ነበረባቸው። ህግ አልተጠየቅም። ማንም ይህን አርጋቸዋል ያላቸው የለም። እዚያ ተቀመጠ በደንብ ተደራጀ። ከዚያ በኋላ እንግዲህ አቅም አበጀን ብለው ጉልበት አውጥተናል ብለው መከላከያ ኃይሉ ላይ ጥቃት ፈጽመዋል። ይሄ እንግዲህ የሚያሳይህ ክደት ነው። የመከላከያ ኃይሉ አወቃቀሩ አደረጃጀቱ ምንድን ነው የሚለው እሱ ሌላ ጉዳይ ነው። እኛ ገለልተኛ ሆነ መዋቀር አለበት፣ አደረጃጀቱ ከፓርቲ አስተሳሰብ መውጣት አለበት የሚል እምነት አለን። አላማችን ሆነ የመከላከያ ሰራዊት ማንም ፓርቲ ባሸነፈ እና በተሸነፈ ጊዜ የሚሰር ነገር የሚዋቀር አይደለም። መከላከያ ሰራዊቱ ገለልተኛ ሆኖ የሀገርን ዳር ድንበር የህዝብን ሰላም መጠበቅ ዋና ተልእኮና ምሎ ህይወት የሚሰጥበት የተሰለፈበት ሁኔታ ስለሆነ በዚያ መሆን አለበት ብለን እናምናለን። ይህ ቡድን የገዛ ወንድም የገዛ ወገንም እሱ ሊጠብቅ የሄደውን ሊጠብቀው የኖረውን እሱም ደግሞ መከላከያችን ንቁ ነው መከላከያችን ችግር የለበትም እያለ በፕሮፓጋንዳ ሲደሰኩርለት የኖረውን መከላከያ የገዛ ወገንም መቷል። ይህ እንግዲህ የብልጽግና አይደለም የሌላም አይደለም፣ ይሄ የኢትዮጵያ ህዝብ መከላከያ ሰራዊት ነው። ይህ ቅጣት የሀገር ቅጣት መጀመሪያ ደረጃ። በሁለተኛ ደረጃ እንግዲህ አሁን እነዚህ ሰዎች ጦርነቱን የከፈቱት ጠላታችን አልነበውም ማጥፋት አለብን ብለው በማንፌስቶ ጭምር በጻፉትና በበተን ማስተምሯቸው ሲደሰኩሩ በት የነበረው ህዝብ እንግዲህ አማራ ህዝብ ላይ ማህበርነት የተጀምረው ስለነዱት በሚያቆም ቅጥቅጥና ክደት አሁንም አማራ ህዝብ ላይ ጦርነት ሰጥተዋል። ያው በዚያ በኩል እንግዲህ እንደተጀመረ ነው ይገባል። ይህ እንግዲህ ያኔ በጫካ በነበሩ ጊዜ እንዲያግዛቸው ስለምኑት እንዲዋጋላቸው ስለምኑት እየተዋጋ ድል እያደረገ ህይወትም መስዋዕት አድርጎ ቤተ መንግስት እንዳስገባቸው ያጠጣል። የዛሬው ጠራቸው እንግዲህ የሚከብደው በእኔ እምነት የሚከብደው የተጣሉት ከአማራ ህዝብ ጋር ነው። ያን ጊዜ ደግሞ ራችን ከደርግ ጋር ነበር ብሎ ነበረ ጠላታችን ብለው የፈረጁት አማራ አለ፣ ግን የምንዋጋው አማራን ሳይሆን ደርግን ነው እያሉ ገበሬውን
እያባበሩ ወጣቱን እያባበሩ ሲዘም ያላቸው ቤተመንግስት ያመጣቸው ማን እንደሆነ እናውቃለን። የአማራ ህዝብ ለድል እንዳበቃቸው በስሶ እንዳመጣቸው እንደተዋጋላቸው ነፃ እንደዋጣቸው እየታወቀ ነው። ዛሬ እንግዲህ ያንን ስሱ ነው ያንን ባለ በለታቸው እንግዲህ አሁን እየወጡ ያለው ግን አሁን ቀቡ አሁን ያለው ከፌደራል መንግስትና ከህዋት ጋር ነው። የአማራ ህዝብ እና የትግራይ ህዝብ አይደለም። ፌደራል መንግስት ከህዋት ጋር ነው። ህዋት ደግሞ በጣት የሚጠበር ነበር። ፌደራል መንግስት ደግሞ የተመካው የፌደራል መከላከያ ሰራዊት ነው። ይሄ መከላከያ ሰራዊት ደግሞ የህዋትም ባለስልጣን መልካም እንግዲህ ህወሓት አይደለም። ስለዚህ ፈርመስ ከልክ ከልክ
መልካም አቶ ማሙሸት፣ ምናልባት ይሄ ህወሀት በመከላከያ ሰራዊት ላይ የፈጸመው ጥቃት ከዛም በመቀጠል በጠገዴ ቅራቅር አካባቢ በአማራ ላይ የፈጸመው ክህደት መልስ እንደተሰጠው ይታወቃል። እዛ አካባቢ መቶ ጥቃት ከፍቷል። የከፈተውን ጥቃትም ተከትሎም ያው መልስ ተሰጥቶታል። እንደገና ከአካባቢው እንዲሸሽ የተደረገበት ሂደት እንዳለ ይታወቃል። በዋናነት እርሶም እንደገለጹት ያው ይሄ ግጭት የተነሳው በፌዴራልና በህወሀት መካከል መሆኑ ይታወቃል። ከዛም የሀገር መከላከያ ሰራዊት ላይ የወሰደው እርምጃም የክህደት ነው። ይህ ኃይል የመጨረሻ የተስፋ ቆራጭ እርምጃውን የወሰደበት ነው። ስለዚህ በሚል መንግስት እየወሰዳቸው ያሉ እርምጃዎች አሉ። በአስቸኳይ ጊዜ አዋጅ ውስጥ እንዲገባ ያደረገበትና በምክር ቤትም ያጸደቀበት ሂደት ነው ያለ። ሌላው በስጋት የሚነሳው ነገር ህወሀት በሴራ የመጣበት መንገድ ስላለ አሁንም ቢሆን ያን ሴራ እንዳይደግመው ጥንቃቄ መደረግ አለበት የሚሉ አሉ። ብዙ እድሎች አሉ። የአማራ ክልል መንግስትም ህዝቡም በቀጥታ ተገዳችሁ ወዳችሁ ሳይሆን ተገዳችሁ በዚህ በጦርነት ውስጥ እንድትማገዱ እያደረገ ህጻናት ናቸው በጣም በሚያሳዝን ሁኔታ ወደ አማራ ክልል በሰላም መግባት ትችላላችሁ፣ እኛ በመልካም አቀባበል እንቀበላችኋለን የሚሉበት ሂደት ነው ያለ። በአፋርም በተመሳሳይ ነው። በተለያዩ አካባቢዎችም እነሱን የሚገፋ አካል የለም። ለዚህ ለህወሀት ለገዳይ እና ከሃዲ ቡድን ግን ቤተሰባችሁን ራሳችሁንም ለእንደዚህ አይነት ጥቃት መዳረግ የለባችሁም በሚል ጥሪ የቀረበላቸው ሂደት ነው ያለም። አሁን በዛሬው ዕለት ዶክተር ደብረ ጽዮን የሰጡትን መግለጫ ማይተናል። ያው እስከ መጨረሻው ድረስ በዚህ በተኩስ ውስጥ ለመቀጠል ያው መዘጋጀታቸውን ለመደምሰስ ነው የሚሉት። እንዲያውም እንግዲህ ለመደምሰስ ነው ያሉት፣ ለመደምሰስ ዝግጁ ነን ብለዋል። እና ሌሎች እብሪት የሚመስሉ በርካታ ነገሮችንም እያተናገሩ ነው ያሉት። እናም እንደዚህ ሆነ እንዲህ ሆነ የሚሉ ነገሮችን ያመጣሉ። አሁን ከህወሀት ባህሪ አንጻር ደግሞ ሌላ ነገር እንዳይፈጠርና ህዝቡንም ወደ አልሆነ እንትን ውስጥ እንዳያስገባው ጥንቃቄ መደረግ አለበት የሚሉ ወገኖች አሉና በዚህ በኩል ምን ማለት ይቻላል? እንግዲህ ያው አሁን መደረግ በሚሰጥ ግለጫ ያንዳግን ዘመኖች ኮምበሮ ላይ እስከምንመስልና ተብለው እጃቸው እስከምንሰጡበት እንደሚያሸንፉ አሸናፊ እንደሚሆኑ ብቃት እንዳላቸው መንበራቸው ብዙ ጊዜ አይተናል። መሳዳመ ገሚና አይተናል። ወሩ መሐመድ ጋዳቴን ገራቴን አይተናል። ሌሎች ባለም ላይ ትልልቅ አምባገነኖች እንዲህ አይነት ነገር አላቸው። ትልቅ ነገር እሱ አይደለም መግለጫ መስጠትና ፕሮፓጋንዳ መስጠት የአሸናፊነት ምልክት አለን። ትልቁ ነገር ይሄ ጦርነት ወንድማማች መካከል የሚደረግ በአንድ ሀገር ውስጥ የሚደረግ ጦርነት ነው። ብዙ ዋጋ ገዳይም ወንድም ነው፣ ሟችም ወንድም ነው። ብዙ ዋጋ ያስከፈለ በታሪክ ጠባሳ ፊት የሚያኖር እንዳይሆን የትግራይ ወጣት የትግራይ ህዝብ በምንም አይነት መለኪያ ለእነዚህ በዘጡ ዋጋ ሊከፍል አይገባውም። 18-19 ወጣት የ80ና የ85 ዓመት የ90 ዓመት አዛውንት አንድ እግራቸው ጉድጓድ አንድ እግራቸው አፋፍ ላይ የሆኑ ሰዎች ወደ መቃብር እየሄዱ ያሉ ሰዎች ቢድሚት ሲሉት የሚመጡበት ምክንያት የለም። እሱ ከመጡ የተሻለ የመኖር ተስፋ አለ፣ ወገን የመያዝ ተስፋ አለ። እነሱ በሰሩት ወንጀል ስላፈሩ ሰዎችት መቆም ስለማይችሉ ታሪክ ውቀት ስለማይላቸው ከሞትን አይቀር ከበሰበትን አይቀር አንድ ፊት እንዲህ አይነት ሲስተም አልቀር የሚሄድ ብለው ለታሪክ የማይመስል መጥፎ የታሪክ ጠባሳ ሊያስመዘግቡ ዞሮት ነው ያለ። ስለዚህ ወጣቱ መረዳት መቻል አለበት። እናቶች መረዳት አለባቸው። ምሁራን ተብዬዎች እዚያ የተቀመጡት ለምን መረዳት አለባቸው? የሃይማኖት አባቶች መረዳት አለባቸው። ስለዚህ ወጣቱን ተው ማለት አለባቸው። በምንድን ነው የምትመጣው? በምንድን ነው በስርዓት መጥያ ለአባይ ሳይዩ ድረስ ለምን ትመጣል? እነሱ ያን ሁሉ ሲያደርጉ ያን ሁሉ ሲገሉ ሲያስገድሉ ያን ሁሉ ሀብት
ሀብትና ንብረት ሲደርስ ለአንተ ምን ደርሷል? አንተ ዛሬ ምዚያች ግሩፕ ነው እያደህነት ውስጥ ነው ያለውና ምን ሆንክ ብለው ነው ይህን የምታደርገው ብለው ሊመክሩ ይገባል። በኋላ ማጣፊያው ያጥራል። ችግሩ ሁሉንም ስለማይበቅ እንግዲህ ጦርነት ነው ምግብ ብንመጣው ለዚቶ ሊሆን የሚችልበት ሁኔታ በጥንቃቄ ትመራና ህዝቡ ተባብሮ ሰራዊት ጋር አቆሞ እነዚህ ሰዎች ያሳልበት ሲሰጥ ነው ለይቶ ወንጀለኞች እንዲሰማዙ ይቻላል። ያ ካልሆነ ደግሞ ጦርነት ነውና በጦርነቱ ደግሞ የሚገባው የሚያልቀው ንጹሐኑ ድሃው ስለሆነ ይህንን ነገር ከወዲሁ ወደ ለየለት ጦርነት ሳይገባ በአጭሩ ማቆም ይቻላል። ህዝቡ ራሱ መነሳት አለበት። ቅድም ያልከው ደግሞ የአማራ ህዝብም የአማራ መንግስትም እንድነው እንድትገቡ ብሏል ያልከው ትክክሉም ይገባል። ወደ ቤታቸው ነው የሚገቡት። ናስላላቸው የአማራ ክልል መንግስት ናስላላቸው አይደለም፣ ቤታቸው ነው፣ የኖሩበት ነው፣ ሀገራቸው ነው፣ መንደራቸው ነው፣ በጃቸው ነው። ይህንን ማንም ሊከለክላቸው አይችልም። አብንጃቸውን ይዘው ወደ ወንድሞቻቸው መቀላቀል በጣም ተገደን ነው ብለው በዚህ እድሜያችን በመማሪያ ሰዓታችን በመስሪያ ሰዓታችን በማዋቂያ ሰዓታችን ዓለም በቴክኖሎጂ ወደ ላይ ሄደ ባለበት ሰዓት እኛ በጠመንጃ መንደድ የለብንም ብለው ወደ ቤታቸው ሲመጡ ማንም ሰው የሆነ ሁሉ እነዚህ ሰዎች የመቀበል ግዴታ አለበት። ምክንያቱም ሀገራቸው ስለሆነ ከዚህ ውጣ ከዚህ ግባ ለምን መጣ የሚልበት ምክንያት የለም እና የሞራልም የህሊናም ብቃት የለም እንጂ የሚልበት። ስለዚህ ይሄ ስላላቸው ብቻ ሳይሆን ባይላቸው ቤታቸውን አዙሮ መምጣት አለበት። እየተገደዱ ከኋላ የሚመጣ ኃይል አዘጋጅቶ ወደኋላ እንዳይመለስም ወደፊት እንዳይመጡም ከአማራ ጋር ተጣልተሃል፣ አማራ ይገልሃል፣ አማራ ጠላት ነው እያለ ሲያስፈራራቸው ስለኖረ የአማራ ወጣትና የአማራ ገበሬ ደግሞ ዙሪያውን የአማራ ፋኖ ዙሪያውን ነው ያለው እና እነዚህን ወንድሞች ኑ ብሎ መጥራት አለበት። ይኸው ኑ ብሎ መንገዱ ክፍት ማድረግ መቻል አለበት፣ እንዲገቡ ወደ ቤታቸው እንዲቀላቀሉ። ያለበለዚያ ግን ችግሩ እነዚያ መጣቶች ሲማንበዱ ማየት ይህም ሌላም ጠባሳ ሊያስከትል ይችላል እና ይህን ይዘው ችግሩ የህወሓት ችግር ይቀላል አይደለም። መሰረታቸው ምናልባትም ደግሞ በራሳቸው ህዝብ ላይ ልክ ሀውዜ ላይ እንዳደረጉት ሊያደርጉ ይችላሉ። ይህንም ብቻ አደረገው ለማለት ወይም ደግሞ አማራ አደረገው ለማለት ቦምባ ፈንድተው በትምህርት ቤት ውስጥ ቦምባ ፈንድተው በጤና ተቋማት ውስጥ በገበያ ውስጥ ደግሞ ቦምባ ፈንድተው ህዝብ ጨረሰ ደግሞ ያደረግም ብለው ደግሞ በደለጀለት ገምሳፈር ሊከሱ ይችላሉ። እነዚህ ግፈኞች ነ ግፋቸው ማቆም ሲል ስለዚህ ገንድር በሰው ተጠልተዋል። በሰማይም ደግሞ የሚዘብበት መስመር የለም። ምክንያቱም ዝርዝርቡት የሚሰጠው ለነሱ ጥጋብና ሩት ጥፋት ስለሆነ ስለዚህ ምድራዊም ሰማያዊም ተቀባይነት ስለማይኖራቸው ማድረጋቸው አይቀርም። እንዲህ አይነት ተንኮል መፈጸማቸው አይቀርም እና ብዙ መጠንቀቅ ማወቅ መቻል አለበት። እነዚህ ሰዎች ናቸው የሚያደርጉት። አሁን ይህ ዛሬ እንደ ታሪክ እያሉ የሚያወሩት ራሳቸው ባፈነዱት ራሳቸው በጣሉት ነው። እንግዲህ ደርግ እንዲያደረገ ተብሎ ደርግ እንደ ጭራቅ እንዳውሩ ይቻለ ነበር። ግን ይህንም ህወሓት ያውቀዋል። ምንም በፈጸመ ያውቀዋል። የገዛ ሀገሩን የገዛ እናቱን ተሳስቶ የመጣ አረመኔ እንደሰው የሚፈጠር ሰዎች አይደለም እና በዚህ አካባቢው አሁንም ቢሆን በየቦታውም ቢሆን እንደሄዱት ነገር ሊኖር ስለሚችል በመሀል ሀገር ደግሞ የቀጠሩት ቅጥረኛ ደግሞ በየቦታው አሁን በደር አካባቢ እንደዚህ እየተንቀሳቀሰ ያህል ሀይል እንዳለ እየታየ ነው። ቤንሻንጉል አካባቢ ይኸው ይህን ያህል ተያዙ ይባላል። የኦሮሚያ አካባቢ እንዲህ ሊያደርጉ ተያዙ ይባላል እና ጋምቤላም በተመሳሳይ እንደዛ የተያዙ አሉ። ወደ 19 ጋምቤላም በተመሳሳይ ይዘናል እያለ ነው እና እንግዲህ ጊዜ ያቀመዱት ሳይ በየቦታው ዋጋ እንዳያስከፍል በየአካባቢው ያለው ሰው ተቀንጥጦ መቀመጥ መቻል አለበት፣ መጠበቅ አለበት። ከመሸታ ቤት ከመጠጥ ቤት ወጥቶ አካባቢው ሰፈሩን ማየት መቃኘት መቻል አለበት። ይህን ካላደረገ ዳር ላይ ይደረጋል የተባለው
ጦርነት ደግሞ መሀል ላይ እንዳይፈጸም መጠንቀቅ መቻል አለበት። ፖሊሱ ይህንን በንቃት መጠበቅ አለበት። ፌዴራል ፖሊሱ በንቃት መጠበቅ አለበት። እዚህ አካባቢው ልዩ ኃይል የሚባለው የዘር ሁለት መብት ገብተው ከሚጓሰብ አካባቢ መጠበቅ አለበት። ሰላሙን ማስከበር መቻል አለበት። የህዝብን ደህንነት መጠበቅ አለበት እና እዚያ አሁን ፊታችንን ህዝቦችን ወደ ሰሜን ብቻ ሲያደርግ ደግሞ በደቡቡ፣ በምዕራቡ፣ በምስራቁ እንዲህ አይነት ነገር እንዳይከሰት መጠንቀቅ ያስፈልጋል። ሁሉም ሰው ሁሉም አካባቢውን እንዲጠብቅ ይደረግ ነው የተሻለ የሚሆነው እና ያው እንግዲህ እነዚህ ሰዎች ያክቦ ጠቢ አይነት ነገር ሊያደርጉ ይችላሉ። አቅማቸው አክቶ ያንን ነገር አልፎ ይመጣሉ ማለት አለ ብሎ የሚያውቁታል። የአማራን ህዝብ ብትበት አቅም ያጠቃል። ያንን ስሰው ይመጣሉ ተብሎ አይታሰብም። ከእንግዲህ በዛ ግን ዞሮ ዞሮ እስከዛሬ ድረስ የሰሩት ወንፈል እየቦታው ያስቀመጡት መሰገዳይ ወይም ደግሞ ቀጥረኛ ያለ በዛ በዛ ምክንያት ሰዎች እንዳይጎዱ እንዳይጎዳ ተቋማት እንዳይጎዱ ይጠበቅ ያስፈልጋል። መልካም። እንግዲህ የመላው ኢትዮጵያ አንድነት ድርጅት መኢአድ ሊቀመንበር አቶ ማሙሸት አማረም በአማራ ህዝብ ላይ በተለያዩ አካባቢዎች እየተፈጸመ ያለውን የዘር ማጥፋት ወንጀልና ህወሓት በመከላከያ ሰራዊት እንዲሁም በአማራ ላይ የፈጸመውን የክህደት ጭፍጨፋን በተመለከተም አጀንዳ አድርገን ሰፋ ያለ ሀሳብ አስተያየት ስለሰጡን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን። እግዚአብሔር ይስጥልን። ሰላም።